ስላሴ መታመኛዬ አምላኬ መጠለያዬ ውበቴን ማሸነፊያዬ ስላሴ መታመኛዬ ተመልካቾቻችን እንደምን አላችሁ? በቅድሚያ እንኳን ለሆሳና በዓል በሰላም አደረሳችሁ እያለን የወጣቶች ገጽ ዝግጅታችን ከዚህ ሰዓት ጀምሮ ወደ እናንተ መድረሱን ይቀጥላል። ዛሬ የወጣቶች ገጽ ዝግጅታችንን የምናቀርብላችሁ ከሰሞኑ መነጋገሪያ በነበረው በተለይም በተለያዩ ማህበራዊ ድረገጾች ላይ ብዙዎች ሲዘግቡ ሲያስተዋውቁት የነበረው ሐመረ ብርሃን የብራና መጻሕፍት ስራ ድርጅት ያዘጋጀውን አውደ ርዕይ ነው። ሁላችሁም እንግዲህ አይታችሁታል ብለን ተስፋ እናደርጋለን። እንግዲህ የጎብኚዎች አስተያየትና አዘጋጅ አካላት ይሄንን አውደ ርዕይ ለማዘጋጀት የሄዱበት ርቀት ምን ያህል ነው የሚለውን ከነሱ ጋር በምናደርገው ቆይታ የምናሳውቃችሁ ይሆናል። ቆይታችሁን ከኛ ጋር ብታደርጉ የአባቶቻቸውን ፈለግ በመከተል ወደ ቀድሞ ነገር እንመለስ ብለው በአንድ ሐሳብ ተነስተው ታሪክን እየጻፉ ያሉ ወጣቶችን ውሎና ስራቸውን የምናስጎበኛችሁ ይሆናል። አብራችሁን ቆዩ፣ ተከታተሉ። የብራና መጻሕፍት ስራ ድርጅት እንግዲህ ታላቅ አውደ ርዕይ ያዘጋጁትና ጎብኚ ተስጦታ ነው ያገኘው። እንደምን ተሰማ? እስኪ ስሜት ተናገራለሁ። በእውነት ለመናገር በጣም ሁለት አይነት ዝብርቅርቅ ያሉ ስሜቶች ልበልሽ፣ በጣም እጅግ በጣም የተደሰትኩበት ለሁለተኛ ጊዜ ነው የመጣሁት። በቅድሚያ ከወንድሞቼ ከአገልጋይ ወንድሞቼ ጋራ መጥቼ ነበር ከሁለት ከሶስት ቀን በፊት። ዛሬ ደግሞ ቤተሰቦቼን፣ ባለቤቴን፣ ልጆቼን ቤተሰቦቼን ይዤ ነው የመጣሁት። እጅግ በጣም የተደሰትኩበት ልጆቼ የራሱ በሰዓቱ የነበረውን ያዩትን ነገር ሪያክሽናቸውን እያየው ወደ ማዕከል ላይ አንድ መልእክት ሲተላለፍ ነበረ። ልጆችን እንዴት አድርገን ትውልድን መቅረጽ እንዳለብን የሚያስተምር ግንዛቤ የተሰጠ ነበረና ልጄ እንደውም በእንባ ነበረ እስኪሄድ ድረስ በጣም የጓጓበት በጣም የተደሰትኩበት ቀን ነው። እውነት ለመናገር ለሁለተኛ ጊዜ ስለሆነ ከዚህ ቀደምም ስለ ሐመረ ብርሃን ሰፊ ግንዛቤ አለኝ። በጣም እጅግ የሚያስደስትና ትውልድ ላይ እየተሰራ ያለው ስራ እጅግ የሚማርክ ነው። በተለይ ደግሞ አብዛኛውን እንደምናየው አንቺም እንዳየሽው ውስጥ ገብተሽ እንደተመለከት ነው አብዛኛዎቹ ወጣቶች ናቸው እየሰሩ ያሉት። የሚያደርጉት ስራዎች የሚሰሩት ስራዎች ደግሞ እውነት ለመናገር በጣም እጹብ ድንቅ የሚል ነው። ያየሁት ነገር በጣም ደስ የሚል ነገር ነው። ታዲያ ከቀጣዩ ትውልድ ወይም ደግሞ እንደ ቤተ ክርስቲያን ከሁላችንም ምን ይጠበቃል ብለህ ታስባለህ? እውነት በጣም ማለት ጥሩ ጥያቄ፣ ተገቢ ጥያቄ ነው። እውነት ለመናገር ቤተ ክርስቲያን በዚህ ጉዳይ በደንብ በሙሉ ኃይልና ጉልበት ልታግዝና ልትሰራበት የሚገባውን የቤተ ክርስቲያንን ድርሻ ነው። በእርግጥ የቤተ ክርስቲያን አካላት ናቸው፣ የቤተ ክርስቲያን ልጆች ናቸው እነዚህ ወጣቶች፣ እነዚህ ህጻናት፣ እነዚህ ወንድሞች እህቶች። ነገር ግን ደግሞ አባቶቻችን ብፁዓን አበው ሊቃነ ጳጳሳት ጭምር
በተለያየ ዓለም ላይ ያሉም ደግሞ ጸጋ ይበዛላቸው ባለ ሀብት ወንድሞቻችን ሊደግፉትና ትውልድንም አገርንም የሚጠብቅ ሴት ያዘ ስለሆነ የሁሉም ኃላፊነት እንደሆነ ይስማኛል። በመጀመሪያ ቤተክርስቲያናችንን የሚገልጽ እንደዚህ ይሄን ያክል ለልና ላይ የነበረችበትን ሁኔታ በማየቴ በጣም ደስ ብሎኛል። ሌላው ደግሞ ወጣቱ አሁን እት ነው ያለው ሚለውን እግዚአብሔር መስገን በሐመረ ብርሃኖች የተለያዩ ስልጣናዎችን ለመስጠት ዝግጅት ላይ ናቸው። ከህፃናት ጀምሮ ነው አሁን ልጄን አሁን ከሁለት ወር በኋላ ልጄን ስልጣና ላይ ለማስገባት በቃ ጓጉቼ ነው ያለሁት። መች ነው ቀኑ ደርሶ አስገብቼው በስነ ምግባር በእውቀትም አድጎልኝ የሚወጣው ብዬ አስባለሁ። ሌላው ደግሞ ወጣቱም ደግሞ መሰልጠን እንደሚችል ተናግረዋል። የስድስት ወር ስልጠና እየወሰዱ እንደዚህ ቅርስን የማስጠበቅ ደግሞ ለትውልድ የማስተላለፉ ነገር እንደሚቀጥል ተስፋ የሚሰጥ ነገር ነው እና በጣም ደስ ብሎኛል። ይሄ ነገር ይቀጥል የሚል መልእክት ነው ያለኝ። ማስታወቂያ ከመስራት ጀምሮ እውቅና ከመስጠት ጀምሮ ሌሎችም በአቅም በገንዘብ ሊሆን ይችላል በማቴሪያል ሊሆን ይችላል ቤተክርስቲያን ሀብታማት ምንም የጎደላት ነገር የለም አጠቃቀም ላይ አልቻልንበትና መመኑ አሁን አንድ ማስታወቂያ ሲሰሩ ነበር። እለትለት የሚያርደውን በግ ቆዳውን በማምጣት ሰፈር ውስጥ አሁን ለምሳሌ አመቶ መስጠት የሚከብደው ሰው ሊኖር ይችላል። አንድ አገልጋይ አሁን ነው ሰፈር ውስጥ ባሉት ቤተክርስቲያን ነው ቀራኒ መድኃኒዓለም ያለው ቀራኒ መድኃኒዓለም ቁጭ ብዬ እዛ አካባቢ ሰዎች የሚያመጡልኝ ቆዳ ብረከብና አምጥቼ ብሰጥ አንድ እግር እንደሰራው ቆጥራለሁ። ሌላውም ሁሉ ይሄን ማድረግ ይችላል። ይሄ ለሁላችንም የተከለከለ አይደለም። ከመመኑ ይሄ ይጠበቃል። ይሄ ብቻ ሳይሆን ዝም ብለ ላለባሌ ነገር የምናወጣው ወጪ አለ ገንዘብ። ያው ገንዘብ ብዙ ነገር ያደርጋል። ልጽደቅበት ካልሽ በሰማይ ምንድነው ገንዘብ ካለ በሰማይ መንገድ አለ ማለት በአውሮፕላን ሳይሆን የመንግስት ሰማያትን መንገድ አው ይጸደቅበታል። እና በሚንችለው ሁሉ በገንዘብ በሞራል በጸሎት እውቅናን በመስጠት ማስተዋቂያ በመስራት ሌሎች ሰዎች እንዲያውቁ በማድረግ የተቻለንን ሁላችንም ከላይ እስከታች ብናደርግ ለሁላችንም ኩራቱም ትርፉም ነገ ለትውልድ የሚተርፍ ነገር ስለሆነ ይሄን ብናረግ ብዙዎችን ያስደሰተ ከደስታ ብዛት ያስለቀሰም ስለሆነ እንደው ለነዛ ሰዎች ይሄንን ላላዩት ከቤተክርስቲያን ለራቁት አካላት ምን ማለት ትችያለሽ? ያው ምን ላለው ከእግዚአብሔር ውጪ ከቤተክርስቲያን ውጪ ሰላም የለም። እውነተኛ ሰላም ያለችው ቅድስት ቤተክርስቲያን ውስጥ ነው። እውነት ለመናገር መዝናኛ ቦታ ለጊዜው ለነዝናና ልንደሰት እንችላለን። እውነት ለመናገር ረፍት አይሰጥም። ረፍት ያለው በእግዚአብሔር ቤት ነው። ረፍት ያለው በቃሉ ነው። ረፍት ያለው በቅድስት ቤተክርስቲያን ነውና መታችሁ ነው እርፍ በሉ። በነሳዩት እንምላል ዘመኑ አልቋል ተፈጽሟል። ምንም የሚቀር ነገር የለም። ወደ እግዚአብሔር መቅረብ ደስታን ይሰጣል። ወደ እግዚአብሔር መቅረብ ሰላምን ይሰጣል። ከመጠጥ ከዝሙት ካልባሌ ነገር ምንም የሚገኝ ነገር የለም። ከእግዚአብሔር ግን የማይገኝ ነገር የለም። ምንፈልገውን ሁሉ ምንፈልገውን ነገር ሳይሆን የሚያስፈልገንን ነገር ሳንጠይቀው አውቆ የሚሰጠን አምላክ ነው ያለንና ሁላችንም ወደ እግዚአብሔር ቀርበን እድሜያችንን በንሳ ህይወት ብንመላለስ ምንጠራበትን ቀን ስለማናቀው በወጣትነታችን ዘመን እግዚአብሔርን ማሰብ እንዳለብን ቃሉ ስለሚነግረን በወጣትነታችን ዘመን እግዚአብሔርን አስቡ። የሁላችንንም ውስጥ ያለነው መጨረሻችንን ያሳምርልን። ውጭ ያሉትንም በቸርነቱ እሱ በፍቅሩ ይጥራልን። ይህን በማየቴ ልጅነቴን እንዳስታውስ አድርጎኛል። ያው ልጆች ሆነን እኛ የተማርነው በብራና መጻሕፍት ነው። ታላላቅ ቦታዎች ላይ የሚገኝ የብራና መጻሕፍት ነው። ከሌሎችም ዓለም የምንለይበት ቀዳሚው አንደኛው የሚያደርገው የብራና መጻሕፍት መኖሩ ነው። ይሄ አባቶቻችን ብራና ዳምጠው ቀለም በጥብጠው ብር ቀርጸው አዘጋጅተው እንደውም አሁን ቅርብ ይገኛል። ድሮ ግን በራከ ወርዶ አበባ ተለቅሞ በዚያ መልኩ ነው የሚዘጋጅና በሚገርም ሁኔታ ይሄን በማየቴ አባቶችን የቀድሞ አባቶችን ከሐዋርያት ጀምረው የነበሩ ብራና የደመጡን እነሱን እንደ ያድርጎኛል። ነገር ግን
ይሄንን ያዘጋጁ ሰዎች ክብር ይገባቸዋል። ከዚህ በላይ እኔ አሁን የተሰማኝ ነገር አለ። የመጀመሪያው ይሄንን ማን መስራት ነበረበት? እንዴት መስራት ነበረበት? እኔ አሁን ይሄ ቤተ ክርስቲያን ትልልቅ ቦታዎች ቢኖራት፣ ይሄ ብቻ ሳይሆን ትልልቅ ጉባኤዎችን ስናዘጋጅ አሁን ሚሊኒየም አዳራሽ ነው የምንሄድ። ቤተ ክርስቲያኒቱ ሰፊ ቦታ ቢኖራት፣ ሰፊ አዳራሽ ቢኖራት ብታዘጋጅ እዚያ መሆን ይችላል። ሁለተኛ ይሄ ቤተ ክርስቲያን አካባቢ ማል ቦታ ላይ ቢሆን የሚያምር ይሆናል። ነገር ግን ብራነውን ስናየው የሚያስታውሰን ነገር ምንድን ነው ብለን ስናይ፣ አንደኛ ዓለም ፊደል አንድ ነው ተመሳሳይ ነው እያለ ፊደል በሚጥልበት የፊደልን ትርጓሜ ባላወቀበት ዘመን የፊደልን ትርጉም የእኛ ፊደል እንደምናውቀው ሀልወተ እግዚአብሔርን ነው የሚያስተምር። ገና ሀ ብለን ሀልወቱ ለእግዚአብሔር የእግዚአብሔርን መኖር እንሰብካለን እና እያንዳንዱ ፊደል በቤተ ክርስቲያን ሀ ከሀ ይለያል። ለምሳሌ ስነ ምግባር የሚልና ስን ደግሞ እንደገና ይላል። እነዚህ አሁን አንዱ ፊደል ወይም ደግሞ አንዱ ስሆነ ይለያያል። ስለዚህ ሀመ ወሞተ እና ሀልወቱ ለእግዚአብሔር ሲል ደግሞ እንደገና ምን ይላል? ይለያል። ስለዚህ የፊደሉን ጥራት፣ የቤተ ክርስቲያኒትን ቀዳማዊነት፣ የሊቃውንቱን ምጡቅ አእምሮነት ያስረዳልና ይሄ ትዝ ብሎኛል። ግን ቤተ ክርስቲያኒቱ ደግሞ ከዚህ በላይ መስራት እንደሚጠበቅባት ይኸው እንግዲህ ስለ ልጆች ፈንታ ስለ አባቶች ፈንታ ልጆች የተወለዱላችሁ ነውና እናንተ ይህን በማድረጋችሁ የአባቶችን አሰር ተከትላችኋል። ይህም በማየቴ ግን አይኖቼ ደስተኞች ናቸው፣ ደስ ብሎኛል። እኔ አሁን ይህን መስራት አለበት ብዬ ማመን ቤተ ክርስቲያኒቷ ናት። ለምሳሌ ቅድም ቆዳ ከትንሣኤ የስቅለ የማን ነው የአዲስ ዓመት የልደት ከዚህ ነው የምናገኙ። ለምሳሌ አሁን ለመጀመሪያው ለዚህ ድርጅት አብያተ ክርስቲያናት በሙሉ ታዝዞ ለዚህ ድርጅት ቆዳው እንዲሰጥ ማድረግ የመጀመሪያው እርዳታ። ነገር ግን ማን ነው መስራት ያለባት ብለን ስናይ ወጣቶችን ይዛ እነዚህን ይዛ ለልጆች እንዲረከብ ካህናቱ ይህን አይተው እንደው ሌላ ቦታ ከመዋል ይህንን ተምሮ ገጠር እንግዲህ መጽሐፍ የሌላቸው ቤተ ክርስቲያኖች አሉ። ማንነታችን ጠፍቷል። እትሙን መጽሐፍ ሌሎችም ይዙታል፣ እኛም እንይዘዋለን። ነገር ግን የኛ ጠንካራነታችንን የሚያሳየው ምኑ ነው ብለን ስነ ይህ ስለሆነ ብር መቅር አይተች ተሆነ የሚጽፉ ሰዎች ረቀቅ ያሉ ናቸው። ሰዎች ራሱ የከሱ ናቸው፣ እንደ ወፈሩ አይደል። ይሄ የሊቃውንቱ አንዱ መገለጫ ነው። የቤተ ክርስቲያን ሰዎች አይወፍሩም፣ ቦርጫም አይሆኑም፣ ስኳር የለባቸውም፣ ደም ብዛት የለባቸውም። ለምን? አንደኛ ጿሚዎች ናቸው፣ ሁለተኛ ሰጋጆች ናቸው፣ ይሰግዳሉ፣ ጸሎተኞች ናቸው፣ ሰዓታት ቋሚ ናቸው፣ ማይሌት ቋሚ ናቸው፣ ጽሑፍ ጸሐፊ ናቸው። እና እነዚህን ሳይ ያ ነው ትዝ ያለኝና ይህንን መስራት ያለባት ቤተ ክርስቲያኒቱ ወጣቱን ይዛ አሁን ክረምት ሰው ልጆቹን አሜሪካ ከሚልክ አውሮፓ ከሚልክ ወደ ተለያዩ ቦታ ከሚልክ እንዲህ አይነት ቦታ ላይ ልኮ በየቤተ ክርስቲያኑ ከፍቶ ይህን ትምህርት እንዲማሩት ለልጆች ማስረከብ አለብን። ልጆች በሌላ ባህል በሌላ ትውፊት እየተወሰዱ ስለሆነ ለልጆች ማስረከብ አለብን ነው። በእውነት እጅግ በጣም ነው ደስ ያለን። እንደዚህ ስመጣ ይህንን ያክል አልጠበቅኩም ነበር። በእርግጥ አንዳንድ ቪዲዮዎችን አይተናል፣ ግን ይህን ያክል ይሆናል ብለን አላሰብንም ነበር። አባቶቻችን ብዙ ስራ እንደሰሩልን እኛ ግን ስላላወቅ ነው እንድጸጸት ነው ያደረገኝ እና ከዚህ በኋላ ደግሞ ከእኛ ብዙ እንደሚጠበቅ
ብዙ ነገር ማድረግ እንዳለብን በተለይ ልጆቻችንን እዚህ ነገር ውስጥ ከተን ብዙ ነገር ማሳወቅ እንዳለብን እኛ እንደተቆጨነው እነሱ ደግሞ እንዳይቆጩብን ማድረግ እንዳለብን ተምሬያለሁና ነፍሴ በጣም ደስ ብሏት ወጣለች። ወጣቶች መሆናቸው እጅግ በጣም ነው ደስ የሚለው እንዳለ ሁሉም ያየናቸው ወጣቶች ናቸው እና ይሄ ተስፋ የሚሰጥ ነገር ነው ለኛም ደግሞ እንድንበረታ ያደርገናል። እኛም ወደኋላ መቃ ብዙ ጊዜ እስከዛሬ ድረስ ባለው ነገር አባቶችን ነው የምንጠብቀው። የሃይማኖት ጉዳይ ሲኖር አባቶች ከአባቶች እንዲመጣ ከቤተክርስቲያን አገልጋዮች እንዲመጣ ነው የምንጠብቀው። አሁን ደግሞ ወጣቶች ራሳቸውን እንደዚህ አደረሽተው ይሄን ያክል ትልቅ ስራ ስለሰሩ እኛም ደግሞ ሞራል እንደሆነ አድርጎናልና እጅግ በጣም ደስ የሚል ነገር ነው። ሁሉም ኦርቶዶክስ በእንደዚህ አይነት ነገር ውስጥ መሳተፍ አለበት። በገንዘብ ሊሆን ይችላል፣ በአገልግሎት ሊሆን ይችላል፣ ሐሳብ በመስጠት ሊሆን ይችላል። ይሄ በጣም መቀጠል አለበት። ለኦርቶዶክስ ብቻ ሳይሆን ለሀገር ጥቅም ያለው ነገር ስለሆነ ሁላችንም በእንደዚህ አይነት ነገር ውስጥ መሳተፍ አለበት። ስራውን የጀመርነው እንግዲህ በቁጭት ነው። በተለይ ገጠር አብያተ ክርስቲያናት ላይ በምንሄድበት ጊዜ የብራና መጻሕፍቶች ስላልነበሩ እነሱ ለምን አይሰሩም በሚል ቁጭት ነው የተጀመረው። የብራና መጻሕፍቶች ቅዱሳት ስዕላት ጥንታዊ አሳሳል ዘይቤ በብራና ላይና በእንጨት ላይ የገበታ ስዕሎች እንላቸዋለን። እንዲሁም ደግሞ የወርቅ ወንጌል ወርቁ ዘወንጌል የምንለው መጽሐፍት ላይ በወርቅ በብርና በነሐስ በተለያዩ ማዕድኖች የማስዋብ ስራ የቤተክርስቲያን መገልገያ ነው። አይተቀድሳት በእንጨትና በማዕድናቶች ይሰራሉ። ከባድ ፈተና የሆነብን አንደኛ የህብረተሰቡ የግንዛቤ እንትን ነው። ቆዳን በአግባቡ የኛ ስራ ቆዳ ላይ የተመረኮዘ ስለሆነ ቆዳ በአግባቡ አናገኝም ነበር። አሁን ግን እየተፈታ ያለ ችግር ነው። ብዙ ትምህርቶችን በመስጠት የቆዳ ችግር ነበረብን። እንዲሁም ደግሞ የምንሰራበትን ቦታ በጣም ጠባብ ስለሆነ እንደዚህ አውደሪው ላይ እንደተመለከታችሁ ሰፋ አድርገን የተለያዩ ስራዎችን ለመስራት በጣም ተግዳሮት ሆኖብን ነው ያለው። እንዳልኳችሁ ግንዛቤ ከመለወጥ ጀምሮ እንዲሁም ደግሞ የተለያዩ ሰዎችን እየሰበሰቡ ከማምጣት እንደዚህ አይነት ፍላጎት ያላቸውን ሰዎች ከማምጣት ብዙ መንገዶችን ብዙ ሂደቶችን ሄደናል። በቀላሉ አይደለም ሐመረ ብርሃን በአምስት ዓመት ጉዞ ውስጥ እዚህ ጋር የደረሰው። በጣም በብዙ ፈተናዎች በብዙ እንቅፋቶች ውስጥ እያለፈ ነው እዚህ የደረሰው። ስለዚህ ብዙ ቦታ ሄደናል። ብዙ በጣም ውጤታማ ነን። የጀመርነው ከአንድ ቤት ውስጥ ነው። ትንሽዬ ቤት ውስጥ ነው የጀመርነው። አሁን ግን ሰፋ ብለን እየተንቀሳቀስን ነው የምንገኘው። ከ61 በላይ ሰራተኞችን እያስተዳደረ ያለ ድርጅት ነው። ከዚህ በላይ ደግሞ ፈጣሪ ከፈቀደ ብዙ ነገሮችን አስፍተን ለመስራት እየተንቀሳቀስን እንገኛለን። ስልጠናዎችን አሁን ለጊዜው የህፃናት መርሃ ግብር አለን። ክረምት ላይ ብቻ የምንሰጠው ህፃናቶች እንደሚታወቀው በጋውን በትምህርት በአለማዊ ትምህርት ነው የሚያሳልፉት። ልክ ሲጨርሱ ክረምት ላይ ሁለቱን ወር እቤት ተቀምጠው በአጉል ነገሮች ከሚያዙ ወይም ተወጥረው ክንትን ከሚሉ ከሚያሳልፉ ሐመረ ብርሃን ላይ ቢመጡ ብዙ ነገር ብዙ የአባቶቻቸውን እውቀት ያያሉ ብለን ስላሰብን ክረምት መርሃ ግብር አዘጋጅተን የተለያዩ ትምህርቶችን እንሰጣለን። በተለይ ስነ ምግባርና የእደ ጥበብ ውጤቶች ላይ በደንብ እንዲማሩ እናደርጋቸዋለን። ከዛ በተጨማሪ ግን ለአዋቂዎች የሚሆን ትምህርት ያዘጋጀ ነው። በበጋውም ሆነ በክረምቱ የቅዱሳት ስዕላት የጥንታዊ አሳሳል ዘይቤን ነው የምናስተምረው።
ይሄንን የሚያደረግነው ሌሎችን ማስተማር አቅቶን አይደለም ግን ያለን ቦታ ውስን ስለሆነ መንቀሳቀስም ስላላስቻለን እነሱን እንደ ሐሳብ አስቀምጠን ስዕሉ ላይ ግን በደንብ እየሰራንበት እንገኛለን ምክንያቱም አባተ ክርስቲያናቶቻችን ላይ ያያየን ያለነው ያሳሳድ ዘይቤ ከውጭ የወረስነው ሪያሊስቲክ ምን ላይ ያሳሳድ ዘይቤ ነው በ 400 500 እስከ 20ኛው መቶ ክፍለ ዘመን ላይ ይሳሉ የነበሩት የኢትዮጵያን አሳሳል ዘይቤዎች አሁን ቀርተዋልና እነሱ ማስቀጠል ስለምንፈልግ እስካሁን 3ኛ ዙር ድረስ ተማሪዎችን ያሰለጠን እንገኛለን አሁን የ3ኛ ዙር ተማሪዎችን ቀጣይ ግንቦት ወይም ሰኔ ላይ ካስመረቅን በኋላ አራተኛ ብለን ደግሞ እንቀጥላለን በዚህ መልኩ ነው ስልጣናችን ይሄዳ ያለው እንግዲህ ዋና አላማው ብራና መጻፍት ለትውልድ ማሻገር ቢሆንም ጎን ለጎን ለማለት ቢከብድም ከብራናው እኩል ንዋየ ቅድሳትን ለማምረት የምንችልበት ሁኔታ አለ። ለምሳሌ ከንዋየ ቅድሳት አንዱ ቅድሳት ስዕላት ነው። ቅድሳት ስዕላት ጥንት ይሰሩበት የነበረው በተለይ ከ16ኛው ክፍለ ዘመን ጀምሮ የመጀመሪያ ጎንደሪያን አሳሳል ሁለተኛ ጎንደሪያን አሳሳል በስፋት ይስተዋላሉ በበርካታ የብራና መጻፍቶች በዋናነት ሁለተኛ የጎንደሪያን የብራና ስዕላትን እነሱን አንዳንድ አብያተ ክርስቲያናትም ውስጥ ጥንታዊ አብያተ ክርስቲያናት ተስለው ይገኛሉ። የሪፕሊካ ስራ እየሰራ ነው ያለው። ሪፕሊካ ማለት ምንድን ነው? ቀጥታ ኮፒ እያደረገ እየሰራ ይገኛል። ከዛ ጎን ለጎን ደግሞ በእንጨት የሚሰሩ ንዋየ ቅድሳትን አሁን ላይ ብዙ አምራች ኃይል ስለሌለው መስቀል የስዕል ፍሬሞችን እንዲሁም ደግሞ ለጸሎት የሚያገለግሉ በመንበር አምሳል የሚሰሩ ስራዎችን እየሰራ ይገኛል። ወደፊት ሰፋ ባለ ጊዜ መንበሮችን ሙሉ ለሙሉ ቤተክርስቲያን ውስጥ የሚሰሩ ንዋየ ቅድሳትን ለመስራት አቅምና ጉልበት የሚያገኝ ከሆነ እንደዚያ የምናደርግበት ጊዜ ሊኖር ይችላል። ከንዋየ ቅድሳት ሌላው ደግሞ በማዕድን የሚሰሩ ንዋየ ቅድሳት አሉ። እንደ መስቀል፣ ጽና፣ ጸናጽል የመሳሰሉ ነገሮች አሉ። ከዚህ ውስጥ ውስኖቹ ነው አሁን የወርቅ ወንጌል የሚባለውን በተለይ እስካሁን ከውጭ ኢምፖርት ተደርጎ ነበር የሚመጣው ሀገር ውስጥ። አሁን ላይ ግን ሐመረ ብርሃን በብሮንዝ የወርቅ ወንጌልን እየሰራ ይገኛል። ጸናጽኖችንና የመጾር መስቀሎችን እየሰራ ነው፣ ከማዕድን አንጻር ማለት ነው። ከዚያ ባለፈ ሌሎች የሚሰራቸው ስራዎች አሉ። በፕሮጀክት የያዛቸው አልባሳትን የተመለከተ ኢትዮጵያውያን የንዋየ ቅድሳትን ብቻ ሳይሆን ኢትዮጵያውያን ወንድና ሴት ጭምር ምን መልበስ አለበት፣ ከምንጣፍ ከውጭ ከቱርክ የሚመጡ ማንኛውንም የአልባሳት ውጤቶች በሀገር ውስጥ በማምረት ምክንያቱም እዚያ የሚሰሩ ንዋየ ቅድሳት መሆኑ አልባሳት ወደ ሀገር ውስጥ ሲመጡ ምን አይነት ምልክት ይዘው እንደሚመጡ አናውቀውም። ስለዚህ በእኛው በኢትዮጵያውያን አባቶቻችን ሽመና ይሰሩ ነበር። እኛ ደግሞ አንድ ስቴፕ አደግ አድርገን አሳድገን ሌሎችንም ስራዎች መስራት የምንችልበትን አቅም እየፈጠር እንገኛለን። Thank you.
ወጣቶች ነን አብዛኛዎቻችን። በዚህ በወጣት አይምሮ ይሄን ነገር ማሰቡ ሊከብድ ይችላል። እኔ እውነታውን ማምነው ፈቃድ እግዚአብሔር ሆኖ ነው። በየጊዜው እግዚአብሔር አዳዲስ ነገሮችን ለትውልዱ ያስተዋውቃል። ይሄንንም ቀረ የተባለውን ነገር ምናልባት እኛን ምክንያት አድርጎ ለትውልድ እንዲተላለፍ ፈቃዱ እግዚአብሔር ሆኖ ነው እንጂ አቅሙም ጽናቱም ጉልበቱም ኖሮን አይደለም። እና በርካታ ተግዳሮቶች አሉ። ምክንያቱም ወጣቶች ነን፣ ብዙ የገንዘብ ምንጮች የሉንም፣ ገንዘብ ኖሮትም የጀመረ የለም። ሁሉም ከዩኒቨርሲቲ ከተለያዩ የመንፈሳዊ አብነት ትምህርት ቤቶች እየመጡ እና የተሰባሰቡ ናቸው። ስለዚህ ይዘን የተሰበሰብነው ይሄን ሀሳቡን ብቻ ነው። ከዚያ በኋላ ምናልባት በጊዜ ሂደት አንዳንድ ሰዎች እገዛ ያደረጉልን አሉ። ከዚያ ውጪ ምርቶቹ ተመርተው ሲሸጡ የተወሰነ ገንዘብ ያስገኛሉ። ከዚያ በሚገኘው ገንዘብ ነው እንግዲህ። ተግዳሮቶቹ በጣም ብዙ ናቸው። የቦታ ችግር ነው አንዱ። ሁለተኛ ግብአቶችን ማግኘት ይከብዳል። ብራና ሲሰራ የፍየል ቆዳ ነው የሚሰራው። እንግዲህ ይሄንን በዓላትን ጠብቀን ነው የምናገኘው፣ የገናን፣ የጥምቀትን እና አዲስ ዓመትን። ስለዚህ በዚህ ሰዓት ካልተሰበሰበ አመቱን ሙሉ ማግኘት ይከብዳልና የብራና ግብአቶችን ማግኘት ከባድ ነው። ሶስተኛው የሰው ኃይልን ማግኘት ከባድ ነው። ዓላማውን የተረዳ በጽናት የሚሰራ በጥብዓት የሚሰራ ሰው ማግኘት እንዲሁ ከባድ ነው። እንዲሁ ላላ አድርጎ ሞቅም በረድም ያላለ ሰው አይደለም እዚህ ላይ የሚፈለገው። በጥብዓት ትኩረት አድርጎ ሌሊትም ቀንም፣ በተለይ ጅማሮ ስለሆነ አሁን ብዙ የሰው ኃይል ስለሌለ ጥቂቶቹ ያሉት እስከ ፍጻሜው መስራት የሚችሉ ሰው መሆን ይገባዋልና ብቁ ሰው ማግኘት እንደዚሁ ከባድ ነው እና አገልጋዮቹ ጥቂት ናቸው። እነዚህ ተግዳሮት ናቸው። እንግዲህ በጊዜ ሂደት ደግሞ በተለይ አሁን አውደ ርዕዩ ብዙ ሰዎች ጋር መድረስ ስለቻለ በርካታ አገልጋዮችን ማግኘት እንችላለን ብለን ተስፋ እናደርጋለን። እውነት ለመናገር ሐመረ ብርሃን ብዙ ነገሮች ማስተዋወቅ ይችላል ብዬ አስባለሁ። ምክንያቱም ይሄን ለመገመት አዳጋች የማይሆነው ሐመረ ብርሃን ይፋ ሆኖ ራሱን ለሕዝብ ማስተዋወቅ የጀመረው በዛሬ ዓመቱ አውደ ርዕይ ነው። የዛሬ ዓመት የተዘጋጀ አውደ ርዕይ ነበር። ከዚያ ጀምሮ እንግዲህ ዓመት ነው የሆነው አሁን ማለት ነው። በዚህ አንድ ዓመት ውስጥ በጣም በርካታ ሕዝብ ሐመረ ብርሃንን ለማወቅ ሐመረ ብርሃን ውስጥ ለመሳተፍ ጥረት የሚያደርግ ሰው አይተናል። በአሁኑ እንኳን ብንመለከት እስካሁን በቀን ውስጥ በሺዎች የሚቆጠሩ ጎብኚዎች ሐመረ ብርሃንን እያዩት ይገኛሉ። ስለዚህ በእኔ እምነት በርካታ ሰዎች ወደውታል፣ ወደፊትም የራሳቸውን አሻራ ያሳርፋሉ ብዬ አምናለሁ እና ጥሩ ሁኔታ ጥሩ ደረጃ ላይ ነው ያለው በዚህ አጋዥ አካል የሚለው አሁን እኛ እየሰራንበት ያለው መንገድ በተሻለ መጠን የእውቅና ስራ መስራት ነው። እውቅና ሲባል ምንድን ነው? ህዝበ ክርስቲያን ይሆን ሀብት ያላቸው ወይም ደግሞ በጥሬ ገንዘብ መርዳት የሚችሉ ሰዎች ይሁኑ፣ ሌሎች በእውቀትም መርዳት የሚችሉ ሰዎች ይሁኑ፣ መጀመሪያ የሐመረ ብርሃንን የተነሳበትንና ወደፊት መድረሻውን ከተረዱት የራሳቸውን አሻራ ያሳርፋሉ ብለን እናምናለን። አሁን ላይ ግን ያን ያክል በቋሚነት ማገዝ የሚችል ሰው የለም። ተደስቶ በስሜት የሚሆን ወይም ደግሞ ባየው ነገር ረክቶ የሚሆን የተወሰነ ገንዘብ የሚሆን እውቀት የሚለግስ ሰው አለ። በቋሚነት ግን ሐመረ ብርሃን አሁን ቋሚ የሆነ ረጂ የለውም።
ስለዚህ ይሄንን ነው እየተበቀን ያለነው ወደፊት ይሄን ነውቀና ይፈጠርንላቸው ሰዎች በተለይ ህፃናት ክረምት ላይ አምና በጀመሩ 80 ህፃናትን አሰልጥነናል በኢትዮጵያዊነት በሃይማኖት በውቀት ጎልብተው እንዲሄዱ ያደረግን ነው እነዚህ ህፃናት ሲያድጉ እንደራሴ ብለው የራሴ ተቋም ነው ብለው ማሳደግ የሚችሉበት ሁኔታ ይኖራል ብለን ተስፋ እናደርጋለን ወደፊት እንግዲህ እነዚህ አሁን የተጀመሩትን በመልአትና በስፋት የሚመረቱበት ተቋም ካገኘን ወይም ደግሞ ቦታ ካገኘን ሰፊ ቦታ የታቀደ እቅድ አለ እስከ 10 ሺህ ካሬ ቦታ እዚያ ላይ ሁሉንም ምርቶች ማምረት የምንችልበት ቦታ ከተገኘ በፕሮጀክት ደረጃ ያሉትን የአልባሳትን የመባን እንግዲህ መባ ንጹህ የሆነ መስዋዕት እግዚአብሔር ይገባዋል በሚል የፕሮጀክት ውስጥ የገባ መባ የሚል አለ ስንዴውን እጣኑን ዘቢቡን ጧፉን የሚያካትት እሱንና ሌሎችንም በፕሮጀክት ውስጥ ያሉ ነገሮችን በመልአትና በስፋት ማምረትና ለህዝቡ ተደራሽ ማድረግ ከዚህ ባለፈ ደግሞ ምርት ብቻውን ያን ያክል ቀጣይነት ስለማይኖረው ቆይቶ ሄዶ የሆነ ሰዓት ልክ እንደ ብራናው የሚቋረጥበት ጊዜ እንዳይመጣ ትውልዱን ከህፃንነት ጀምሮ ካሪክለም ተቀርጾለት የግብረገብ ትምህርት ተምሮ እነዚህም ተግባር እርስራዎቹን ከልጅነቱ እየሰራ እየተለማመደ ያወቃቸው የሚሄድበትን ሁኔታ በመፍጠር መላው የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ህዝበ ክርስቲያን ከአገር ውስጥም ያሉት ሁሉም እንዲያቆት ለማዳረስና ታሪኩን እንዲያስከትሉ ለማድረግ ጥረት እናደርጋለን። ክቡራን ተመልካቾቻችን እንግዲህ ቀደም ሲል ስትመለከቱ የነበረው ወደ ቀድሞ ነገር እንመለስ በማለት ወጣቶች አባቶቻቸውን የሰሩትን ድንቅ ስራ እየደገሙ ያሉ የሐመረ ብርሃን የብራና መጻሕፍት ስራ ድርጅት ውጤት የሆነውን ነው ስናስጎበኛቸው የነበረው። እንግዲህ አውደ ርዕዩ እጅግ በጣም ጽብ ድንቅ የተባለለት ብዙዎችን በደስታ ያስለቀሰ እንባ ያራጨ ሁሉም የቤተክርስቲያን አካላት በዚህ ስራ ውስጥ የራሳቸውን አሻራ እንዲያስቀምጡ የሚጋብዝ ድንቅ አውደ ርዕይ ነበር። በዚህ አውደ ርዕይ ብዙዎች እንደተማሩበት ብዙዎች እንደተለወጡበት ተስፋ እናደርጋለን። አባል መሆን የምትፈልጉ ተመልካቾችም ካላችሁ ከነሱ ጋር በመገናኘት አባል መሆን እንደምትችሉ እንግዲህ ቀደም ሲል ኮሚቴዎች ገልጸዋል። የዛሬ ዝግጅታችን ይህን ይመስል ነበር። ቀሪ ማህበረ ቅዱሳን ቴሌቪዥን መርሃ ግብራት ወደ እናንተ መርሳቸውን ይቀጥላሉ። በእኛ በኩል አበቃን። ይቆየን። መልካም በዓል ይሆንላችሁ። ስላሴ መታመኛዬ